ትግስት አበጀ ትባላለች። በዚህ አመት ህዳር 23 እንደወትሮ ሁሉ ወደ ስራዋ ከመትኖርበት አየር ጤና አካባቢ ተነስተ ወደ ጎተራ ትሄዳለች። ጎተራ አካባቢ ደርሳ የቦሌ ታክሲ ለመያዝ ስትሞክር ያልጠበቀችው የትራፊክ አደጋ ገጠማት። ወደ ስራ በመሄድ ይርኩኛል ከተስ ከላይ ሳይ ምንም አልነበረም መኪና ማለት ነው። እና እግረኛ ነኝ ማለት ነው። ከዛ ከየት መጥቶ እንደገጨኝም አላውቀውም። ምን ጊዜ እንደደረሰብኝ ማለት ነው። ግራቀኝ አይቼ ነው እንግዲህ እንደዚህ የገባሁት ማለት ነው። በወቅቱ በስፍራው በነበሩ ሰዎች አማካኝነት በአካባቢው ወደሚገኝ ጤና ጣቢያ ብትሄድም ጉዳቱ ከፍተኛ በመሆኑ ለተጨማሪ ሕክምና ወደ ጥቁር አንበሳ ሆስፒታል ገብታለች። አንሷት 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 ሲል በጆሮ የሆነ ትንሽ ትንሽ ነገር እየተሰማኝ ነበር እና ከዚያ እዚያው አካባቢ የሆነ ጤና ጣቢያ አለ መሰለኝ ጤና ጣቢያው ጋር አስገቡኝ። ከዚያ 3 ሰዓት ላይ ወደዚህ ደግሞ ሪፈር አረጉኝ ማለት ነው። ባለታሪካችን ላይ የአጥንት ስብራት ደርሶባታል። አሁን ላይ ያለ ሰው እርዳታ መንቀሳቀስ እንኳ ተስኗታል። ይሄ እንዳለ እግሬ ማለት ነው አይሰራም። ይሄ እንዳለ ከኋላ እና መተኛውም ራሱ በዚች ባንድ ጎኔ ነው እንደ እንትን ችን እየተመጫለጨልኩ ማለት ነው። ሰው ተሸክሞኝ ነው የምሄደው ሽንት ቤትም። ከዚህም በቃ እያስተካከሉኝ ያለ እሱ እየጣሉኝ እነሱ ናቸው ባለቤቴ ማለት እያብጥና እንደዚህ ተዘዋውሬ እንኳን ለመተኛ ይሄኛው እግሬ መጥቶ እንደዚህ ሲገጭ አይከፈትልኝም እግርና እግሬ። በስንት መከራ ስንት ስቃያችን እንዲህ ዙሬ ዙሬ ተጠቅልዬ የምተኛው በዚች ጎኔ በዚች ብቻ ባፌ ተደፍቼ አሁን እንዳየሽ። ትዕግስት ላይ በደረሰው የትራፊክ አደጋ ባለቤቷም ቢሆን ከስራው ተስተጓጉሎ እሷን የማስታመም ኃላፊነት ወድቆበታል። አንድ ልጇም ቢሆን ያለ ቤተሰብ ብቻውን ከቤት ቀርቷል። ይህ ሁሉ ህመሜን ድርብ አድርጎታል ትላለች። በጣም ነው የበጠበጠኝ። በቃ አሁን ልጁ ራሱ ትናንት ራሱ እማዬ ልምጣ እባክሽ እማዬ ለምን አትመጭም ነገ እመጣለሁ እያልሽ ለምንድን ነው ትምህርት ራሱ አልሄድም እያለ ራሱ ይኸው ሁሉም እየሰማ ነው። ንብረታችን ቤታችን ዘግተን ማለት ነው። ይኸው ባለቤቴ እንግዲህ ከወደኩ ጀምሮ ይኸው እኔ ጋ ነው ስራ ፈቶ እኔም ስራ ፈትቼ ልጄም ደግሞ ማንም አይዞህ አይዞህ የሚለውም የለም። በቃ በተዘጋ ቤት ይገባል ይወጣል። ደስ ያለው ሊያስጠጋ ይችላል፣ ደስ ያላለው ደግሞ ሊተው ይችላል። በየጎረቤቱ በየምኑ እየተንከራተተ ነው። ባለታሪካችን እንደምትለው እንደ እግረኛ አይቼ ብሻገርም ያልጠበቅኩት የትራፊክ አደጋ ገጠመኝ ትላለች። ለዚህ ደግሞ አሽከርካሪዎች በቸልተኝነትም ይሁን ባለማስተዋል የሚያደርሱት የትራፊክ አደጋ ብዙዎችን እየቀጠፈ ነውና አሽከርካሪዎች ውድ የሆነውን የሰው ሕይወት እንዳይቀጥፉ ጥንቃቄ ማድረግ እንደሚገባቸው ታነሳለች። መንገድ አይተን እየተሻገርን ከገጩን ይባላል ያ ያለማስተዋል ነው። ምክንያቱም እንግዲህ መኪና የለም ብለን ነው እኛ የተሻገርነው አይደለም። እኔ ከምን ጊዜው መጥቶ እንደደረሰብኝ ነው የማስበው ራሱ እስካሁን ድረስ እና አስከፊ ነው። በቃ አስተውለው አይተው ቢነዱ ብዬ ነው ናገረው።